አንድ ያገር መሪ ሁሉንም ነገር ትቶ ወደ ግንባር መሄድ ማለት በጣም የሚገርም ነገርና ስሜት ያለው ነገር ነው። ከዛ አንፃር ሁላችንም በዚህ ነገር ላይ መሳተፍ አለብን የሚል ስሜት ነው ያለኝ። ዛሬ ራሱ ይሄንን ለመከላከያ ድጋፍ አርጌ ነው ይሄንን እንትን ያስቆጥ ቀጣይነት ያለው ነው ይሄ ድል እንትን እስከሚል ጠቅላይ ሚኒስትራችን ለብቻው አይደለም ወደ ግንባር የዘመተው 110 ሚሊዮን ህዝብ በላይ ነው እና ከ80 ብሔር ብሔረሰብ በላይ ወክሎ ነው እንደ ፕራይም ሚኒስተር ለመጀመሪያ ነው ወደ ጦር ግንባር የዘመተው እና ድልቅ ነው። እኛም ሁሌም በጸሎትም በማንኛውም በፋይናንሻሊም በማንኛውም ነገር ከጎኑ ነን። እንደ ነዋሪ ደግሞ እኛ ካሳደሩ ጎን ሆነን አስፈላጊውን ሁሉ ለማድረግ እንደ አንድ ነዋሪ በየትኛውም ጉዳይ በስንቅም በለው በማቴሪያል በተለያዩ ነገሮች ራሳችንን ለማቃበል ራሳችንን አዘጋጅተን መዝመት የሚገባው መዝመት እንዘምታለን። ጠቅላይ ሚኒስትሩ በቃላቸው እንደተናገሩት ወደ ግንባር ዘምተዋል። ይሄ ደግሞ በጣም የሚያኮራና የሚያስደስት ነው። ሁለት ሀገር የለንም ብለው እንደተናገሩት ሁለት ሀገርም የለም። ሀገራቹ አንድ ስትሆነ ይدرس ለዚች ሀገር እስከ ሞት ድረስ ለማክፈል ግንባር ድረስ ዘምተዋል። ይሄን የሳቸውን ሐሳብ በመደገፍ እኛም ወጣቶቹም ሌላ ማካላት ወደ ግንባር ዘምተን እስተመስዋዕትነት ዋጋ መክፈል ነው ያለብን።